አክስቴ ሰላም ሰላም ነኝ። ምን እግር ጥሎሽ መጣሽ? እንዴ ምን እየሰራሽ ነው? ቆይ ባለፈው አልኩሽን ሸበላ እያደነኩ ነው። እና ታዲያ በተቆለፈ በር ነው ቆልፎኝ ሄደ። ምን አለ እንደው አንድ ቀን አጋጥሞኝ ባየውልሽ። አሁን እኮ ነው የወጣው። ቆይ ምንድን ነው ይሄን ያህል እሱ ያን ያህል ዘናጭና ተመራጭ ሆኖ ነው? ለነገሩ ባንቺ ጉራና ትብት የባል ሚዛን ላይ አታውጪው። አዎ ታውቂያለሽ አክስቴ፣ እኔማ ለኔ ባል የሚሆን ሰውማ ወጥቶ ወርዶ ነዶ በርዶ እንደ ብረት ተቀጥቅጦ እንደ ሳም ቀልጦ ማለት ይሄ ነገር የባል መስፈርት ነው ወይስ ፋብሪካ ለማቋቋም? እኔ እዚህ የባል ያለህ ላለው አንቺ ወርዶ ፈልጦ ነዶ ምን ተቀጥቅጦ? እና ታዲያ ማን ላይ ስታክ ቢያረግብኝ ምን ላረገው ነው አክስቴ? ደግሞ ትልቅ ታው ነው የማይተውም ማለት ነው? እንደው እድሜ ስጠኝ እንጂ ሞቼም መኖር ካለ አልተውም። አሳይሻለሁ እኔ አክስቴ። እንደው እኔማ አንድ ቀን አጋጥሞኝ ባየውልሽ። ማየትሽ ማየት ይቀራል። ነይ ግቢ እስኪ። አሁንስ ፍርሃት እየለቀቀ ነው መሰል። ሰውም ሰላም ማለት ጀመርክ? አሁንማ እኮ ለመድኩ ሰነበትኩ እንዴ? ሌላም አላመደ ይለመዳል። ምንም አይለመድ ነገር አለ? እኔም አላመድሃለሁ። የልምድ ልውውጥ እናደርጋለን። ወንድዬ እዚህ ቤት ከገባ ጊዜ ጀምሮ አንድም ቀን ቤቴ ገብተህ ተጫውተህ አታውቅም። እኔም ቀጠሮ እንዳለው ሰው እዚህች ቆሜ ከቤት ሽንት ቤት ከሽንት ቤት ቤት ስትገባ ነው ማየው። አዎ ምን ጊዜው እኮ አይመች። አረ ይመቻ። አንተ ቀድሞ መች ጊዜ ሰጣሁና ነው? ይልቅ አሁን ቆጭ የቁርስ አዘጋጅቼላለሁ፣ አብረን እንበላለን። አይ ሌላ ቀን እበላለሁ። ሌላ ቀን አብረን እንበላለን። ሌላ ቀን ይሁንልኝ። ግን እንደውም ማማ ማማ ተልችን ማማ ተውን ያልወድም። እቴቴ እቴቴ እንደው የቤቱን ክራይ እንደው አሳለፍኩኝና ይልቅ አንተ ብቻ ደና። እሺ በቃ አሁን ስራ ስለሚረፍድብኝ አይደለም አይደለም የለም የለም የቁርስ ማሳት በላት ሄድና ነና ቁርሱን በልተንም እንትይ ሰሞኑን እዚህ ስራ ተኩሰኛል። እንጥሬም ሳይወርድ አልቀረ እግረ መንገድም ታይልኛል። እናናቴ ስማ፣ ያው አንድ ጠረጴዛ ላይ አብረን ስለጠጣናል ስንት ሚሊዮን ኢትዮጵያዊ የሚያነበው መጽሐፍ ማትም ሰው ነኝ። ታትማለህ እንጂ አታነብም። ምን ዋጋ አለ? አታነብም? አንድ አባባል ሳትም ያገኘሁትን አባባል ልንገር። አንድ አመት ቀድሞ የሚያስብ እህል ይዘራል፣ 20 አመት ቀድሞ የሚያስብ ዛፍ ይተክላል፣ 50 አመት ቀድሞ የሚያስብ እንደኛ ደግሞ መጽሐፍ ያትማል፣ 100 አመት ቀድሞ የሚያስብ አባይን ይገድባል። ታትማለህ እንጂ አታነብም። ይህን ሳትም ያገኘሁት ነው እንጂ ሳጭን ያገኘሁትን ነው ብለህ እንጂ። በጣም ነው የምትገርሚው ሰብልች። ምን እኔ ሳልሰማ እዚህ ሀገር ቶርታ መጫወች አሁኗል ማለት ነው? ምን አለበት እሱ የረሳው ልደት አክብሬ ሰፕራይዝ ባደርገው ችግር አለ? እሱስ ምንም የለበትም። እኔ እንደው ቶርታ ለማይረባ ሰው ሲታዘዝ አይቼ ስለማላቅ ብርቅ ሆኖብኝ ነው። ደግሞ ወደድሽም ጠላሽም ልጁ ሰካራም መስፍን ይጠጣል። ባዳለፊ ቢልሽ እንጂ ይሄ የለው ወደ አንቺ ግን ሁሌ እንደሚጠጣ እንጂ ለምን እንደሚጠጣ እኮ ጠይቀሽኝ አታውቂ። ኧረ በማማ መሰለኝ። ኧረ እንካ ደግሞ ጭራሽ ራስሽ አልበቃ ብሎሽ ለማይረባ አንድ ጊዜ እንዳጠፋ ትፈልጊያለሽ? ምን አለበት ሰው ልጅ። እንዴት ነው ነገሩ? አበቃውን ሽለት ምን ነው ፍቅር ይዞሻል እንዴ ህይወት? እኔ መስፍን እንደ ወንድሜ እንደማየው ታውቂያለሽ ወይ? ወንድሜ ያቤት አንድ ወንድ ያለው አቤልዬ ነው።
ሌሎቻችን ሴቶች ነን ሁሉም አሜሪካ ቢሆንም እኔ ግን አብዝቶ ምናፍቀኝ አቤል በተለየ ሁኔታ አሁን አቤል አሜሪካን ሀገር ያለው አቤልንና እዚህ በየቱቦ ስር የሚያደርሰው ካረ ምን ያገናኘዋል እኔ ለወንዶች ማረገው ከካቤ ሆኖ ለወንድ የሚያረኩለት ያህል ያስደስተኛል በዛ ላይ ደግሞ የመስፍን ህይወት ተቀይሮ ባይ ደስ ይለኛል አሁን ይሄ ተለወጠ አልተለወጠ ለዚህ ሀገር የሚጠቅም ፓርታል ግን ይሄ ለወንዶች ያለሽ አመለካከትና ንቀት መቼ ነው የሚስተካከለው ተፋቀና ጎንበስ ተኛት ተብሎ የሚለምነኝ ወንድ እስከማገኝ ድረስ እኔም ዶ ሲመስለኝ አቤል ራሱ ራሱን ያጠፋል ከእንዲህ አይነት ሰካራ ምናምን ወንድ ጋር መመሳሰሉ ቢሰማ እኔ ራሱን የሚያጠፋ ነው የሚመስለኝ ምነው ምን አጠፋው? ሰሞኑን ጠፋ? ትላንትና ጠዋት እኮ አግኝቼውታለሁ። የኔ ነገር እንደው ምን ይሻለኛል? ብዙ ቀን ያላገኘው መሰለኝ። መስሎት ነው። መስሎኝማ እንጠይቅ። ይልቆን ዶቅንጨ ሰርቻለሁ እና አብረን እንበላለን። አይ ማማ እቺ ነገር ታላልኩም እንግዲህ አንተ። እቴዬ በቃ እናቴ እናቴ ነው። ወይዬ ሲያምርብህ። ሙት ወይዬ። እኔ ቁስ እንት ቅንጭ አልወድም። አንተ ደግሞ እንደው ማትወደው ነገር ብዛቱ አበሌም የልማት ጉዳይ ስብሰባ ነው ምናምን ብለው ወረቀት ሰጥተውኛል በዛው ታነብልኛል እኮ ማንበብ አይችልም ኧረ ይችላል አሳምሬ ይችላል እንደው ግን ፈርዶብኝ ብቻ የማንበብ አልወድም ከሰው ጋር መናበብ ነው የምወደው ና እንናበብ እኔ አሁን ቸኩያለሁ ና አልኩ እንግዲህ ቸኩያለሁ አንተ ደግሞ እንግዲህ አና ማማ እቴ እቴ አቤት የተባበሩት ኬክ መጋገሪያ እናንተ ጋር ኬክ አዝዤ ነበር መቼ ነበር ያዘዙት ትላንትና ነው ትናንት ቆይ እስቲ ኦኬ ስሞት ሰብለ ሰብለ እሺ ባለ 60 ብር ነው ያዘዙት አው ላዩ ላይ የሚጻፈው ለመንገር ነበር እሺ እሺ እንገሩ መስፍኔ እንኳን ለ38 አመት በሰላም አደረሰ እኔ አንተ ተለውጠ ከመጠ እንዴ አቤት ይሄ ሁሉ ኬኩ ላይ ነው እንደሚጻፈው አው እና አንተ ትልልኛል ከተለያዩ ነግሱ ይሄውሉት ይሄንን በፖስታ ቤት በኩል ይላኩለት እኛ እኮ ኬክ መጋገሪያ እንጂ ፖስታ ቤት አልከፈትንም አስባል እንጂ ወንድዬ እንዴ ለቅሶ ቤቱን ታውቀዋለህ እንዴ የዝ ልናደርስ እንጂ እኮ መርዶ ልናረድ አይደለም እንዴ ና ታዲያ ቶሎ ቶሎ ይሄዱዋ ይሄን አንተ ታን ደሞ አትወኝም አሁን ለሚመለከተን እኩል ነው ምን መስለው እኩል ስለተራመድን ሞት ማን ይበልጥና ነው እኔ መቼም ድሎት ይዞኝ እንጂ ምን አለኝ እድሜ ከነ ተሳቢው የጫኑ ሴትዮ አንቺ ልበልሽ ወንድዬ ሞት አንቱ ታኮ ገብርኤል ያራርቃል ወይ አንቱ ከምትለኝ እንታንቱ ትለኝ እንታንቱ እንታንቱ ደግሞ ምንድነው አንቺ አንልሽ ማልካ ለሰሚውም ቢሆን እንታንቱ ስትል እናቱ የምትል ይመስላል አሁን መሳብለተን ተጫውተን ቀስ ብለን ነው የምንመጣው መሳብለተን አድርሽውት በመለስ ሰላምታ ነግሪያቸው እንደውም ሊያውጓክተዋል ምንድነው የነገራቸው ስለኔ እናንተ ግንኙነት ወደፊት እንደምንጋባ ሞት ምንድነው እኔና እሷ ያለን ግንኙነት እሷ አከራይ ነው ተዴ ተከራይ ነው በቃ እሱን እንኳን ተው የቤት ኪራይ የትከፍልም ታቀውና ደለም ስንቶ ዳፕታስ ቸግረኝ እንጂ ሆድዬ አባቁት ነገርስ ምብሉ ምን ወጣቷም ጋር ብትሄድ ሆድዬ ነው የምትል ነው ሌላ የምትል ነገር አለ እስቲ ልጨምርልህ እስቲ ማልብል ንገርኝ ደስ ያለህን ላልኝ ንገርኝ ሆድዬ ነው የምትል ነው ሌላ ነገር ልበል ሌላ አንድ ለምትፈልገው ነገር ወንዳጥር ለዛሬ ማታ የታዘዙት 10 ቶርታዎች ተሰርተዋል? አዎ ሁሉንም ጨርሻለሁ። ግድ ለዚህ ነበር የፈለከ? አዎ ቆይ እኔ ምላለሁ። ዛሬስ እንዴት ነው ደሞዝ አልደረሰ? አይ አልወጣም። እዚህ ቤት በቃ የታዘዘ ኬክ ደርሶ ይወጣል እንጂ እኮ ደሞዝ አይወጣም ማለት ነው። አይው ለምን መሰለህ? ሂሳብ ሰራተኛችን ባልጠበቅነው መንገድ ስራው አለቀ በሜዳው አቆመ የተቸገረው። ታዲያ በከተማው ሷ ብቻ ናት እንዴ ሂሳብ ባለሙያ?
زاري نورو راسو حساب واقعون አይደለም ማህየሙንም حساب واقع አድርጉት እግድ የለም እንዳጥር በቅርብ ጊዜ ሁሉንም ነገር እናስተካክላለን በቅርብ ጊዜ ማለት መቼ ነው የሁለት ወር አለፈልኩ እኔ እንደውም አንዳንድ ጊዜ ሳስበው የሰራንበትን ሳይሆን ከዚህም ከዛም ከዛም መቆብ ሰብስባችሁ ምትሰጡኝ ነው ይመስለኝ ለነገሩ እኮ ሁሉንም ወስደህ ከመጣጣፈው የሁለት ወር አንዴ ተጠራቅሞ ቢሰጥ ጥሩ ይመስለኛል አንተ እኔ ከጠፋው በኋላ ከመሰጡኝ ባጠፋው አይሻል አሌክስ እኔ በሰው ቤት ተከራይቼ ነው የምኖረው ሁለት ወር በእናንተ ጥፋት አንዱን በኖረው ግሽበት ክፍለ ሀገር ላሉ ቤተሰቦቼ ምንም ገንዘብ አላኩ በዚህ ላይ ታውቃለህ ባለፈው ላከሰረኝ የቢዝነስ ጉዳይ ለተበደርኩት በየወሩ እንደምከፍል ታውቃለህ እናንተ አንዱ አባሳለፋችሁ ቁጥር እኔ ዘውለዱ ላይ እንደገና ይጨምርብኛል በዚህ ላይ ክራይ አሉ የሚክራይ ደም አለም የሶስት ወር አለብኝ ሶስት ወር አው እቺን አጋጣሚ ተጠቅመው ሳቸው እኔ መጀንጀንና ማበበል ጀምሯል ይሄ በኋላ በወንድነቴ ላይ አንዲት አደጋ ቢደርስብኝ ድርጅቱ ራሱ ካከራይ ጋር ተባቆ እጅና ጓንቶ ነው እኔ እጄን ይዞ እንደዚህ እንዳስደፈረኝ እንዲያቅ አስቀማ ደሙ ድርጅቱ እኮ የኔን ችግር በፍጹም ሊያቅልኝ አልቻለም እኔ የቤት ክራይ ተብዬ ላለመጠየቅ በጊዜ ሹልክ ብዬ ገባለሁ ምግቤም መጠጤም ሽንት ቤቴም ቤቴ ውስጥ ሆኗል በቃ በቃ ችግሩን በፍጥነት እናቃልላለን እኛን ባከራይ አቃልሁን እንጂ እንደራስ እየተንከባከብኩት እኔ እንዴ ብሎ ሌላ ሴት ይዞ ገባለ ወንጭ ታጥቡት ብሎ ነው አይደል አዋለጁ ወንድዬ እሳት አቀጣጥለ ይሆን አይ በሶ ነው በሶ ይጣጣ አንተ አታውቅም ሹልክ ያለ ኑሮ ድብቅ ያለ ኑሮ ማን ያጣል ቶዴ መርምሮ ሰከራም ለታከብራለሁ ይላል ኬክ ምናምን ገዛ አስተጣጥፈው ትላል አጅሬው እንደለመደው ቱቦስ አድሮ ነው መሰለኝ አይመጣቀራላል እና ቋንጣ አድርጊው ምትያት ኬኩ ታዲያ ልጅ መቼ እንደሚለወጥ ስለማይታወቅ የተለወጠና ኬኩን ቋንጣ ቆርሶ አከብራለሁ ምስኪን ሰብሊ ምንማ ምስኪን የሚያስብላት ለነገሩ ሳምንት አድርገው ገንዘቡን በምን ታጥፈው ቤተሰቦቿ በዶላር ከአሜሪካን ይልካሉ እሷ እዚህ ይሄንን ሁሉ ቤት ታከራያለች ግን የማንንም ኩልኩሌ ኩታራ ኮተታ ወንድ ተሰበስብታለች ውይ ውይ እንደው ያንቺን የህቴን መጨረሻ እንዴ ወንድ ላይ ያለሽ እንዴ ማን ላይ እንደምትልሽ ምን ይታወቃል ሰብሌ ይቅርታ ሰብሌ የተከበሩ አከራዬ እንደሰር አይደለም ሰብሌ ብቻዋናት ምንም አታመጣም ብለ ነው አይደል እንደዚህ ምት በፍጹም ሰብሌ አይደለም አይደለም ሰብሌ አይደለም አንተ ልደት ላከብር ቁጭ ብዬ ስጠብቅ አንተ በዛው ቅልጥ ብለህ ትቀራለህ ልደት እኔ ልደት አለኝ እንዴ ሰብሌ እንዳት አስተዋሽ ሰብሌ ለምን ስንት አመት ሞላሽ ለነገሩ ስላልኖርክበት አታውቀው አሁን ግን ያዝ እስኪ እኔ ፍቅር ብላን ጆሊ እየው እየበለው አይደል Baby you give me feel that I'm የሰማን ነው እንሽ ቆይተን ተጫውተን ነው ምን ሄደው ምን እኔ ቤትም ብንሄድ አንተ እንደሆነ እኔን ጥለ ጥልል ብለ ነው የምትተኛው I don't wanna jinx it baby
ስሚ የበለው አይደለም እንዴ? ምን ማዶ ማዶ ታለ ነኔ ነኝ። ምን ያስፈጥጥሻል? አይደለም የመጣችሁ አየር ለመቀበል ነው ወይስ አንተን ከኔ ለመቀበል? አቤት ማን ነው ነኝ ነው? የለም ምን ነው? ምን አርግ ነው የምትይው ልጅ? ማን ልጅ? አሩን ምን ማራልኩት? ምን አልኩ ጌትዬ? ምንም በሽታ ያንጋጋሽ ጌትዬ። እቺ ማዛዲያችሁ ነች እናቃለን። ምድረ መጣፊ ሁላ ማማ ስነ ስርዓት ያዝ። አንተ እናትህን አታርፍ። እናቴን ሳሽ አንቺ ምን አለብሽ? ሰው ወጥቶ ወርዶ ያቆመውን ትታ እሻይ ቤት ቁጭ ብለሽ ትንጃለሽ። ወጥቶ ወርዶ ያቆመውን ትዳር ነው እንዴ? ሹገር ቤቢ ኮምፕሌክስ አ ትማልልም እና ምን ልትሆኝ ለከለክሽና ምን አድርሽ? ምን እቺ አሮጊ አናረጊት አንቺ የጠራን እንትሪ አንቺ አደባደጂ ወንድ ቆይ ውጪ ነይ አረባካዳጂ ነይ ልፍቃልሽ ውጪ ወንድ ልቆይ ታጋድማል ደናደሩን ታንቱ እሱም አልጠየቀ ጦር ሜዳ ማል ጥለኸኝ የመጣው ለልጅቷ ማንስ መስሎህ ነው? አይ እኔ ድብድብ አሉት ድንቄም ድብድብ ድብድብማ የወንዶት ስራ ነው። አንተ ድብድብም መደብደብም እንደማትችል አሳምር ያውቃለሁ። አሁን ወዴት ነው የምትሄደው? ምን አይነት ጥያቄ ነው ይሄው? ያዩ ደና ነገር ሰርተህ ተበላይ መስል ሽንት ቤት ነው መስሪያ ቤቱ የተበላሸው ኬክ አንተ ሆድ ውስጥ ነው የሚጥለው። እኔ የምለው ቤቱን ነው የተከራየው ሽንት ቤቱ ደው ምን አለ ይሄ ቴክኖሎጂ በካርድ የሚሰራ ሽንት ቤት ባመጣልኝ ገፍተ ዝፍዝፍ ያሉት ቀሪ ሂሳብ ካልተባልክ አትወጣ። የለበላ ነውሽ ተጣጥብ ይመጣ ብቻ ነው። እንደውም እኮ ዛሬ ከሰዓት ማርቲን ቀጠሪያታለሁ። ማርቲን ስማ እሷ ልጅ ግን አለች እንዴ? ምን ነው ጠፋች? አንቺ ባታያት ምን ይሳላያት አላድረው። ታዲያማ አታብዛው። ለነገሩ ወድ አይደለም እሷ ምን እንደማስቲካ ሞጨጭ አለችብ። ሴት ልጅ እንደሆነ ከስር ከስሯ እየተከተለ የሚለምናትን ወንድ ትወዳለች። ልክ እንዳንቺ ቅርታ ነው እንዴ? እኔ መመላለስ ብቻ አይበቃኝም ገና ጎንበስ ቀና ማለት ሁሉ ይጠበቅበታል። አንቺ ማንሽና ነው? እኔ ማን ነኝ? ተረመጣብኝ ምጥናው ይሄ ነገር ልቀቀው። ይሄ የወንድ ሴት ወንድነቴን የሚጠራጠራሉ እንዴ? አረ ወንዱ እንዴ ወንድነቴንማ ብቻውትን አይሁን እንጂ ታዛቢ ባለበት መጅራት አድርጌ ማሳየት ይችላል። አንበሳው መጅራቹ ለዚህ ነው ኮሽ ባለ ቁጥር ዘለም ተወጣው። ለዚህ ነው እዚህ ቤት ከገባ ጊዜ ጀምሮ እንደ ወንዶቹ ዘራፍ ብለ ወጣው። ወይዘሮ ምንሽአለ ሰው ትልቅ ሰው አይደሉ? ትልቅ ሰው ዘራፍ አይወድም ያለ ማን ነው? ማንም አላለም። በቃ ወይ ደርሼ ልምጣና ወይ ስመለስ ያገኙኝና ያናገሩኝ። ምን ደርሼ ልምጣ ትላለህ? አልቄ ከስቼ መንኝል ምጣጥል ወይ የቤቴን ኪራይ በጥሬው አትከፍል ወይ ቼክ አትመታ እንዲው ቼክ እንዳልክ ትኖራለህ። በቃ ነገ ቤቱን ለቅቄሎ ተወጣ። አይውጣ አይወጣል። ወይ የቤት ኪራይ ሳይከፍሉ የመኖር ዘዴን አትጠቀም። አው የሶስት ወር የቤት ኪራይን 1200 ብር ሳትከፍል አንዲት ዕቃ እንዳታወጣ። ለነገሩ ምን ዕቃ አለ? አንድ ፍራሽና ባሊ እንደ ሞባይል ከጅማ ይለዩ ፖፖ ናቸው። ስማ ወንድ ነህ ተኝተህ ታስተኛኛለህ ብዬ ሰጠውን አልጋ ወስዳለሁ ብትል ውርድ ከራሴ። ያኔ መኑሻን ማንነት አሳያለሁ። እንደቀለድ ክብኝ ማትኖር እንዳንተ አይነት ወራት። ባለፈው ሲመላለስ የነበረው ልጅ ምን አልሽው? ያንን እሱንማ እኔን ከመጥበስ በፊት መጀመሪያ ራስን አብስል ብዬ ላኩታ። ለምን ለምን? አረ በእናትህ ተወው ንቁታ አላቆተተው
እና ታዲያ ሰው ግራፉ ላይ አላየኸው ገና እኮ የመውጣት መውረድ ላይ እኮ ነው የቆመው እና ገና ሳይነድ ሳይበርድ ሳይቀልጥ ሊሳካለት ይፈልጋል ወለከ አይሁ ብቻ አንቺም አንድ ቀን አንዱ ጋር ተመላላሽ ሆነሽ እንዳላይሽ እንግዲህ ነገርኩ ይሄኔ እኔ ለፍቅርም ይጠይቀዋል ጥያቄውን እንደማመልከት አንድ ጊዜ አስገብቶ በዛው መጥራት የለበትም ተመላልሶ ጉዳዩ ምን ደረሰ ብሎ አይጠይቀም የውልኛ ዛሬ ጊዜው የቶክታና የቦምቦሊኖ ነው እንደምንለው ጊዜው የጋብቻና የፍቺ ነው ዳር ማገናኘት ሰርታ ለራሴ የምትሆን አንዲት ሚስት ማግኘት አልቻልኩም እንጂ ስንቱን አጋብቻለሁ አፋትቻለሁ ቆይ እንደው እስከዛሬ ድረስ ስንት ብር አገኘ እኔ እንኳን ታክሱና ቀረጡ ሲነሳ ማግኘው ጥቂት ነው ግን አሌክስ በጋብቻውም በፍቺውም የሸቀለው ማዘጋጃ ቤት ነው ለዚህ ነው አፈው የሚጠፍሰው እንዴ አሌክስ ራስተው ይሆናል እንጂ እኮ ዳዊት ካንተ ጋር ሲያስተዋውቀኝም ይሄንን ስራ ነበርኩ ምን ሰራው ታዲያ እሱኮ አሪፍ የቢዝነስ ሰው እንደሆንከና ብዙ ሰዎችን እንደምታማክር ነው እናማ እኔ አማካከው ቢዝነስ ውስጥ ገብቶ ይከሰራል እሱማ በትክክል ነው እኔንስ ቢሆን አንተ አማክረኛ አይደለም እንዴ ዛሬ የአንድ የትልቅ ኬክ መጋገሪያ ባለቤት ይሁንኩት እኔ አንዲት አሮጊት ባለቤት ላለመሆንሽ ለኮሎካለው እንጂ አው ታስታውሳለህ ያኔ ያን ሁሉ ብርጂ ምን ማድረግ እንዳለብኝ እኮ ግራ ገብቶኝ ነበር ለራሴ ግራ ይገባኛል እንጂ ለሰውማ መዳኔ ሮን ተሷት ብለው እንደጠር አንተ እኮ ትልቅ ባለሙያ ነህ ባለኝ ሙያ ግን ይሄው የቤት ክራይ እንኳን መክፈል አልቻልኩ ግድ የለም ወደፊት ሁሉንም ነገር አስተካክላለሁ ወንዳጥራ አንተ እኮ ባለ ሁኔታ እኮ ነህ እንዴ ሁኔታህን እኮ በፍጹም አረሳም ደግሞ እንዴት ልረሳ ይችላል ስለ ያንዛንሽን አጠሻለሽ ጉሪሽን ማጥም ሰው በሚዲያ ፕሮግራም ይሄን ጨብላቀው ነው አጠሽ ያላየው እንዳይመስል አንተ ሳቢ ዘናደሩ ተጣጣሩኝ ጠሩኝ ጠሪ ጥራ እሺ እሺ ወይኔ የማይሽል ያንተ መጫወቻ ልሁን ነፍሳቸውን ይማረውና ባለቤት የሐምሳ ለቃ ተካልኝ ቢኖሩ ኖሮ ያንተ ማሾፍ ያልሆንም ነበር አራሳቸውም ለኔ ሲሉ በኖሩ ሊኖሩ እሳቸው ቢኖሩ ኖሮ አክሶም እኔ ላይ እንደዚህ አይዘምቱብኝም ነበር መጣው ጠብቀኝ መጣው ኑ ጠብቆታል ኑ ጠብቆታል ስበዛ መዝጊያው ክፍት ሆኖ ሱል ልዘጋ ሄጄ ነው ያለመደብህ የማችለው አንተ መዝጋትስ መክፈትስ የትችልን አት የምንሻል የቤቱን ክራይ ከዛሬ በፍጹም አላሳልፍ ወንዴ እኔ እኮ ገንዘብ ወዳድ ሴት አልነበርኩ እድሜ ላንተ እንዴ እኔ ምን አረኩት ያንተ መዘጋት እንጂ ገንዘብ ምን አባቱ እኔ ይውሉት ይውልሽ እኔ ይሄ ነገር ካቅሜ በላይ ነው ወይ ካልሆነ ሰው ፈልጌ ተደራሽተን እንደምን ብዬ ችግሩን ለመቀረፍ እንሞክራለን ተደራሽተን እኔ አክሲዮን ነኝ እንዴ ተደራሽታችሁ ምትቆፍሩ ነው ይመኙሻልን ስትቆፍሯት የጠፋው ነዳጅ እሷ ጋር ይገኛል አሏችሁ ተመስገን አምላኬ በቤት ክራይ ሰበብ ከመመታት አዳንከኝ እርግጠኛ ነኝ ያለሙ ገንዘብ ነው እሱ ምን ቸገረ እኔ ባሮጊቷ ልደፈር ነው እሱ የኬክ ዱቄት ሊያስገባ ነው እንዴ አምላኬ አመስግኜ ሳልጨርስ እጅ ከፍ እንጂ ፈረስ አታም ተገንቀል
ማን ነው ይከፍታቸው ቆየ ነው አሁን ታችን ሰብስ በእናት እንትን እንደዚህ አይነት ቀጥበት እኛ ከኔ ጋር እንዳትቃል አሁን ልጨብ ገና አይደለም አይነት ቤት ነው መስኮቱ መስታወቱ መስሲ እኛ አይከራየም ተባራ ለክፍሉቻል እሱ ከፈለክ ይከራያል በቃ ዋጋው መጨረሻው ነው መጨረሻው ይሄኛውስ ክፍል አንደ ይስላችሁ ለክፍል ያኛውስ ያኛው እንኳን ተከራይቷል ተከራይቷል በቃ ይሄኛው ይሁንልኝ መልካምሽ ይሄው 500 ብር እሺ በጣም አመሰግናለሁ ያው ነገ ምናምን ቀው መጥቼ አስገባለሁ ችግር የለም በማንኛውም ሰዓት አጣጥ ማነሽ ቆይ እንትኑ ሳልጠይቅ መብራትና ውሃ አጠቃላይ ነው አይ እሱን አይደለም ሽንት ቤት ሳለ ምን ሽንት ቤት አለ ሰፊ ነው እንዴ ግባናዩ በሽንት ቤት አይሳቀም ዋናው ሽንት ቤት ነው አይ በቃ ሱንሳ ላይ እኮ ብዬ ነው ዋናው ሽንት ቤት ነው ማየት ይችላል ያ ቀደገ ስመጣ እንግዳ ነህ ብሎ ገለልተኛ እንዳያረገኝ በዛው ሳምፕል ላስቀምጬ ልሄድ አይ ሲስቱ ይሄን ማን ይሁን ትሩታላችሁ አይደል? ገና ሳትጋቡ ቆይ ኦርደሩን እንኳን አጣጥቁ ከጋብቻ በፊት በኋላ እንኳን ምን ይደረግ? በል ደግሞ በጊዜ ተመለስ። ምን አደርጋለሁ? የመኪናውን ዋጋ ክራይ ጠይቄ መምጣት ብቻ ነው። እስከዛ አንቺ ልብሶችን አዘጋጅልኝሽ። አባቴ ተቆጣ? ሁለት ቀን ምን ማስፈቀድ ያስፈልጋል? ለሁለት ቀን? እኔ አገባኝ ትሬኒንግ። እሱ እንደውም ራሱ አዲስ ለሚጀምረው ቢዝነስ ለሁለት ቀን ካነጎዳ ያውጣለሁ ስለዘምጫለሁ። በጣም አሪፍ ነው። እንዴት? አንድ ቀን ነው ማስፈቅደው አንድ ቀን ቢሆንስ እኔ ይሄን ያህል ቤት ብቻ ይዤ ላድርስ ባልለበት ሰማ ብታስብበት ይሻላል እኮ ሄኒ ግን ብታስብበት ይሻላል ደሞ ማንጎች ባታመጣልኝ ደውዬ ነው ለአባዬ ማቃጠረው ዛሬ ችግር ገጥሞኛል መምጣት አልቻለሁ ምንም ችግር የለም ትዛዝ ካለ ነው የሰራውልኝ ነገ ተረኛ ነህ አይ ነገ ተረኛ አይደለም ምን ነው በደና በደና ነው አሌክስ በደና አይ ደና ከሆነ እንኳን ምንም ችግር የለም እሺ ቻው ቻው እሺ ማንጎች ስንዋ ማንጎች ስለሽ ብርቱካን አናታ ብርቱካን አናታ ይቷ ተሰብ ብርቱካን ተዚህ ያሳየ አረ ከቤት ነው ያለው ከዚህ ያነሳው ብቻ አርገው ከቤት ነው የመጣው ብርቱካን መልሶ ከዚህ ጋር ያነሳው ብሎ ነው ቁጭ አርገው ብርቱካን ቁጭ አርገው ያልኳት ፖሊስ አረ ባክ ከቤት ነው ቁጭ አርገው ከዚህ ጋር ባለ ነው ከቤት ነው ይዤ የመጣው ታሰማም እንዴ ልጅ ነው ብለህ ነው እንዴ ቁጭ አርገው ብርቱካን ነው ማለት ነው ቁጭ አርገው ፖሊስ ምን ሆነ አለ እዚህ ያነሳው ቁጭ አርገው ብርቱካን ነው ያያው አይደል ቁጭ አርገው ብርቱካን ነው ምንድነው ብሎ ነው የብርቱካን ተዚህ እሱ ነው ለቀዋል ነው ያገኙት ለቀዋል በል ቢሮስ ገብተህ ወሰርካተ 3000 ብር ቁጭ አድርግ
እንዴት ነህ? ደህና ነህ? ይሄንን ለእናት ስጥልኝ እሺ? አንቺም ቸኮልሽ ወሬውንም ሳጨርሽልኝ ሄድሽ። ለቀበሌ ስብሰባ ላይ መገኘት ነበር አመኝ። እና ምን አሉ ነው የምትይው? እንግዲህ ይኸውልሽ የኛ ቀበሌ ጠቅላላ ተነሽ ነው አሉ። ይሄ ሁሉ ቦታ ተነስቶ ለልማት ይፈልጋል ነው የምትይው? አዎ፣ በሶስት ወር ውስጥ ሁሉም ፈርሶ ማለቅ አለበት ተው። ጉድ ፈላ። እኛ ወዴት ልንሄድ? ያው እንግዲህ እንዳሉት ከሆነ ግምቱን ለሚፈልግ ግምቱ ይሰጣዋል። ለቀበሌ ቤት ግን እንደተባለው ኮንዶሚኒየም ይሰጣል። እኔስ እንደው ግምቴን እቀበላለሁ እንጂ አይኔ ያየ ኮንዶም ውስጥ አንጠልቅም። ለመሆኑ ስንት ስንት ይሰጣል? እንደየቤቱ እንደቦታው ስፋት 30ም 40ም ነው አሉ። 30 40 እንዴ ማኝ እንዳፈርም ላከን መሻት ፍረሽ ልጄ አረሺ ነው ሺ ነው 30ም ሺ 40ሺም ነው ምን ነው ቀረብኝ ፍናይ ቆይ እቺ ለናት ስጪኝ ምንድነው ታገባ አይ ሌላ ቤት ልገባ እና ከዛሬ ከነኩበት ከትዬ መኝሻል ግቢ ነገ ስለምለቅ አሸኛኘት እንድታረጉልኝ ኦኬ ፓርቲ ምናምን ሊጫር እንዴ የመኝሻል ግቢ እኮ ነው ያለሁት እንኳን ፓርቲ ክብሪት አይጫርም በቃ እኔ ግን ሸኙኝ ነው ያልኩት እና ሸኙኝ ለቅነው ይላል እንደ ቀድሞ ለቆ እሺ አንቺ ለምን እንደዚህ ትሆኛለሽ ነው ያስጨናንቅሻል ለምን አልጨነቅ እንደዚህ ለፍቼ 30 40 ታዲያ ምን አዲስ ነገር አለው ሰው እንደሆነ አትሆኝ አሁን አንቺ ማጽናናትሽ ነው ማናደድሽ ታከበይ በቃ ይመችኝ ምን ነው የሚመችኝ ቤቱ ስለፈረሰ ነው የሚመችኝ በቃ ላንድ ራስሽ ለምን ትጨነቂያለሽ እሺ በቃ ትንሽ አሁን እንግባ እዚሁ ንፋስ ላይ ይሻላታል አንቺ ጂና ግሊና ቡና አፍይ ቡና አዎ ምን ነው አውቀው ብለሽ ማራጃ የዛሬ ልጅ እንደ ምንም የማይሰማች አይመኝዬ እኔ ስሬ ሳይ ከዚህ ሰፈር ተወጣለች ብዬ ነበር ምል በሌላ ያየሁት በኔ ደረሰ ምን አይመኝዬ ይሄ እኮ በሀገር የመጣ ነው ባንቺ ብቻ አይደለም እንደዚህ ትሆኛለሽ ወንድዬ ምን ነው ምን ሆኑ ጉድ ሆነን እኮ ምን ነው ይሄ ሰፈር ለልማት ይፈልጋል አሉ እናማ ተነሱ ተባለ ራስዎም ልቀቁ ተባሉ አሉ የስንት ወር ነው ያለብዎት? ወንድዬ አንተን አስቀይሜ ነው መሰል ይቅር በለኝ ወንድዬ አይ ምንም አይደል እኔ ግን ይሄው የቤቱን ክራይ 1200 ብር ሆኖ ይመጣቻለሁ ነገውን ወጣለሁ አይሆንም አይሆንም ወንድዬ ይሄም አይሆንም ሆነ ኮንታንቱ ያምጣው ልጄ ብልጥ ልጅ እየበላ ነው የሚያለቅሰው አንቺ ደግሞ ይመኝዬ ታበጃዋለሽ ደግሞ ተይኝ እስኪ እኔ ለማንጥለው ወንድዬ ለመንግስት እዚህ አካባቢ ቤት መታከራው ተነሾች በሙሉ አንድ ላይ ተሆኑና ኪራይ ቤቶችን ተከፍታላት። እንዴ? አይሰም። አንተ ምን ሆነህ ነው እንደዚህ ስትወድረስ? ትቦስ ጦርቂ አግኝተውኝ እንዳሸባሪ ልተኩስ ያነጣጣርክ ነው ብለው ሲያጉላሉኝ ያውሉ መሰለሽ? አንተ በልክ አጠጣም እንዴ? እኔ በልክ ነኝ። መጣጡ ልኩና ዘሉ አናተ ላይ ነው። በገዛ ገንዘብህ ጉበትን ታቃጥላለህ አይደል? በገዛ ገንዘቤ ጉበቴን አቃጥላለሁ። ወይ መስፍኔ ስማ ተከራየኩ። ምኑ? ቤቱ። ሁለቱም? አዎ አንዱ ብቻ። ምን ተከራየ? በሬ። ሰው ነው? ሰውማ ሰው ነው እሱ ወይስ እሷ ማለት ነው? እሱ። ታዲያ እሱ ለኔ ምን ያደርግልኝ? እሷ ብትሆን ነበር። ወይ መስፍኔ ወንድ ልጅ ነው እንጂ ምስኪን ሴት ልጅማ መላ አታጣ። በሽ ስማ
لبسي قايرنا لا شنو فتفس نجر تنلحل بنا تاتا شوف انت هون تككلنيون نغري قوي شاون انديت هون አባባን ምን አልሽው? ባካ አባቢ በግዜ ገብቶ ለተኛው አለ መምጣትንም አላወቀም። ይሁልሽ ዋስለ ተባልኩ መታወቂያው ይዘሽ ትላንት የነገርኩሽ ፖሊስ ጣቢያ ነሽ? ፖሊስ ጣቢያ? አዎ ፖሊስ ጣቢያ። ያንን መታወቂያ? ወንዴ ወንዴ በቃ ጨከንክ ማለት ነው? አዎ ቤት አግኝቻለሁ ለሄድ ነው። በስንት ብር አገኘ? 500 እዚ 400 ብር መክፈል አቅቶ እዛ 500 ብር ከፍለለት ኖር ነው ወይስ ግቢ ውስጥ ያየው ነገር አለ? ግቢው በጣም ያማል። በዚህ ላይ የትልቅ ሰው ግቢ ነው ደፋሪም የለውም። በዚህ ላይ ደግሞ ግቢው አያጋ ግቢው ግቢ አትበልብኝ። ግቢ ውስጥ ምታበር ልጅ አለች አትልም? ወአለች ደጋጋ ምን ያመጣሉ ታዲያ? ምን ያመጣሉ? ምን ነው ዛሬ ወንድ ወንድ ሸተትከሳ? ምን ዋጋለው ለነገሩ? አንተ እንደው ሴት አሳይተው ገርፈውካል። እሰይ ታዲያ ብቻ ነው ሁሉ ቃ ከምትሸከም ልጅቷ መጣ ታግዝ? ለምን ብላ ሷ ተሸከማለች? እርሶ ይዙልኝ አኩሊ ምናምንቴ አንተን ከነፖፖ የተሸከምኳን ሷ እንደገና ታድሸከም? በህጋምላክ ውጣልኝ በህጋምላክ። እስከዛሬ በትግል ያቆየውትን ክብረ ንጽህናህንና ትግስቴን ይጀሉጣ ነው እቺን አጋጣሚ ተጠቅመው ቃለ ማሸሽ ፈልገው ነው የቱ ቃ? ይሄ ሽንት የበላው ፍራሽ ሽንት የበላው ፖፖ በህይወቴ ፖፖ አንተ ቤት አልቆየው። ደጋረገ ይሁን አሁን ውጣልኝ። እወጣለሁ አሁን ውጣልኝ ጭቅጭቅ አልበልዛ ኡ ብዬ ጎረቤቱን ሰው በሙሉ ነው መሰበሰበ። ይስራ ይል ሰብስባ ነገሩ ምን ሰው ይመጣል? ያንን ሁሉ የሽኝት ወረቀት እንኳን በትኛ አንድም ሰው ሊሸኘኝ አልመጣም። ይሄን ግዜ ግን ሞቼ ቢሆን አናቀውም ተከራይ ነው ብለው ዝም አይሉ መተው ይቀብሩኝ ነበር። ይሄ ቀባሪ ህዝቡላ ይብን ይበል አሁን ውጣልኝ። እወጣለሁ ውጣልኝ ጮታል ፈልጊው ይወጣል ይወጣል ወጣል እንዴ? እኔ ምልህ ይሄን ሁሉ ቃ መቼም ብቻ አናችለው ተሳቢ ምናምን አይሱ ዙልከር አይደል? አስፈልገው ወጣል ወጣል። የታባ ጾመን አደርካታል እንዴ? ሁሉም ሰው እንዳንቺ መስልሻል እንዴ? ለስረኞች የመጣላቸው ምግብ ነበር ከነሱ ጋር በለው። አረ እባክህ ቆይኔ ምን ከማርታ ጋር ያዛችሁ ተጣሩስ እንዴት ሆነ? እንዴት እንደሚሆን አላውቅም። ቤት መጣለ ነበር ማርታ ምን አልሻት? ለስራው ደክሎ ክሬዶ አላልኳት። ያምሻል እንዴ ህይወት? ምን ነው ከሷ ጋር ክፍለ ሀገር ለመውጣት ፕሮግራም ይዘን እሷማ ታቀው ስራ ምንድነው? ባክ ምን ታከብዳለ? ተመላለሰ በምን ተታረጋግጥ ነው እንሰኛ ፍቃሪ ሆነ ህይወት ምን ማለት ነው? ኦ ይውል ኡነት ምትወድ ከሆነሷ አይደለም ክፍለ ሀገር ከሀገር ወጥቷል እንኳን ብናት አስሳ ካለም ላይ አንተ ማግኘት ይኖርባታል። እና ታዲያ በምን ታቀለ እንደምትወድ? በዚህ ፍልስፍናሽ ብዙ ጊዜ ተጨቃጭቀናል ግን አልተግባባን። አንቺ ምትወርት ያለች እኔ ግን አላምንበትም። ምን ይሄን ያልጫማው እንዳልከ ፈርተ? ይኸውልሽ ካሁን በኋላ ስትመጣ እውነቱን ንገሪያት እንዳታመላልሽ አትሽ። ግርም ይለኛል ግርም የሚገርምሽ ነገር አንተ እኮ ወሬ አልቀበል። አይ ሰላም አይደል እንዴ? ነው ሽንት ቤት እኮ በዛ ጋር ያስኬድ ነበር። አዎ እኔ በዚህ ስላሳየሁት እኮ ነው። አዎ በዚህ ያስኬዳል። አዎ በዛ ጋር ያስኬዳል። አዎ ያስኬዳል ነው። አሁን ማና አንዴ መጣል በዚህ ሂድ። ስትመለስ ግን በዛው ጋር ሂድ በዚህ አትመለስ። እሺ እኔ ምልህ ለምድክ? አዎ እየለመድኩ ነው። ከዘቀዛል አይደለ? አይ እኔ እኮ አልታጠብኩ። ይኸውልህ ማለቴ መሬቱ ሲሚንቶ ስለሆነ እንትን ነገር አርግባት። ሲሚንቶ ነገር ላክግባት? እስቲ ዝም በል እንዴ። ይኸውልህ እንዳይቀዘቅዝ ምንጣፍ። እኔ ምን መቼ ልታመጣው ነው? ምኑ ሙሉ የቤት እቃ የሆነ ባሊና ፍራሽ ነገር ነው አይደል የመጣው? ደግ አረግ። ይሄ ፖፖና ጆኪ አንቺ ነው እንዴ? አይ እንደዛ ለማለት ፈልጌ አይደለም። እንትን በቃ ሽንት ቤት ገብተህ ስትወጣ ቡና አብረን እንጠጣለን። እሺ እሺ። ልጁን ታደናብረዋለህ። ድንብርብር ይበል ድንብርብር። ለሊት እንቅልፍ አስተኛ ይመስላል እንዴ? እንዳይሰማ በእናትህ። ፖፖውን እዚህ ጋር ደግሞ እሱ እዚህ ጋር የሚሸነው። አረ መስፍን ይበል እንዴ ልተኛ ለሊቱን ሙሉ። እሺ እንዳይሰማ ዝም በል። በቃ ይስማ። በይ አሁን ቡናውን ቅጂውና ጠጥተን እንሂድ። ቆይ እንጣና አንድ ላይ ሰብሰብ ብለህ ጠጣለን። ቀጁና ጠጥቼ ልሂድ ነው ሰዓት ደርሶብኛል። ይምጣና አብረን እንጠጣለን። ምንድን ነው? ኧረ እባክሽ የዋህነትሽ ልክ ያጣል። ኧረ እባክሽ እንዴ! ቆይ ቡና መጠጣት ከየዋህነት ጋር ምን ያያይዘው? አይደለማ ብቸኝነት የሚፈልግ ሰው ይኖራል። ይሄ ማህበራዊ ኑሮ ቡና ጠጣ አብረን እንብላ ምናምን ምናምን የማይወድ ሰው ሊኖር ይችላል። በሽ ቀጁና ጠጥቼ ልሂድ ነው። ቆይ ይምጣና አብረን በፈንቷል። በቃ ሽንት ቤት አይደል እንደሄደው ነገ ነው ወይስ ሰሞኑን ነው የሚመጣው? እሺ
እስከ 3 አይደለም እስከ 7ኛ ድረስ ፈልቷል እኮ በቃ አንተጣ መስፈን እርክበት መንገድ አዋራውን ቀሜ ያረፍክበት ጥላግንዱን ተሳለ ሞት ኩላን ተልጅ ባንድ ቀን ታምን ምን ያለው አመራ ግንዱን ታቅፎታ ተምዮድት ጋር ማን ሲኖር አይዶ ዛም ዛም አትበል እንደ ቆዳ ገድጋጅ መስፈኔ አንተ ሙላ ወዴት ነው እንትን እቺን ቆሻሻ ልጥላት ነበር አሰብ ችግር የለው ምን ይባላል ጥላው ላስቀምጦና ቡና ከጠጣን በኋላ ይጣላል አይ መስፈኔ እስከሚመጣ ድረስ እኔም ጥየው ብመጣ ይሻል ችግር የለም ምን እኔ ጥለዋለሁ ችግር የለም እንትን እኮ ነው ሰብሊ ምንድን ልብስ ውስጥ እኮ አይጥ ገብቶ አይጥ አይዞሽ እኔ በቃ እኔ ታቂኛልሽ ገምጪ ታቂ አይደለም እንትን ባለፈው ገፍተሽ የጣልሽ ልጅ ይወደካ አዎ ታንጂ እኛ በማስረጃ ነው ምንንቀሳቀሰው ይሄው ቁስሉ ቁስሏን እንኳን እንዴት አልነከው አላጥኳትም ይሄው እይ አላቀው አንተ እዚህ ጋር እየቆምክ ሰው እንድታደናቀፍ ማን ይሞላ አላርም ነበናት እንደዛ አይደለም እና አሁን መውደቅ ፈልግ ደፍ አትጠረቅ ወደዛ አንተ ወደዛ ራቀብ ይኸውልሽ ቆይ የነሰብልን ቤት ነው ወይ ታቂዋለሽ እነሰብል አዎ የነሰብል የነሰብ ልብት በርግጥ አልፈዋል ግን የሰው ቤት ዝም ብሎ ማሳየት ጥሩ ስላልሆነ አላስ እንትን እኮ ነው ይኸውልሽ ሚከራይ ቤት እነሱ ግቢ ያለ ተብዬ ነበር ወይ እናንተ ጋር የሚሸጥ ቤት አለ እንዴ ቤት በእናትህ እኛ ቤት የለም የለም እንዴ የለም እንዳንተ አይነት እኛ ቤት አረ የለም ወንድ አጥር እባላለሁ ማ ወንድ አጥር ወንድ አጥር ወንድ አጥር አዎ ያንተ ስም ነው አዎ የኔ ስም ታው እንጂ ምነው ይሄን ሁሉ ስም ብቻ አገር ሰፈር አካባቢ ምናምን የሚጠራበትን አንድ ግለሰብ ብቻህን ይሄን ነገር ግን መንግስት አቆጣ ስሜ እንደዚህ ያስቀል እንዴ ያማን ያማን በጣም ያማን ያንቺም አልበል የኔን ወይኔ ጌታ የኔንማ በዚህ አቅም እንዴት ትችለዋለ መሰሎችን ሰብሰብ አድርጋ በብዛት ነግራቸዋለሁ ጨብጭምናው ጨብጭ ትራ ደርዛ ብትን አስቆረጠው እሺ ምን ይመስል ወይ መጠፍ ለመጨበጥ እንኳን መጠፍ ምን አለበት ከዚህ ባህርሽ ላይ የተወሰነውን ቆርጦ ለይመኙሻል የተወሰነውን ለሰብለ ቢሰጥ እንጥሌ ወረደ ናቅንጨብላ ናቡና ጠጣ የለ አቤት አንቺ ጋር እንደው ቤት ክራይ ሳይከፍሉ የመኖር ዘዴ ቢገኝ እቺ ልጅማ ቤቷን ማይታለች ሶስ ቀን ሙሉ ይጣፋ አሎ ስራ በሰብህ እንዴ ስራማ ለ15 ቀን እኮ ፍቃድ ወስጃ እውነት ታዲያ ምን ነው ሰሞኑ ይጣፋ በዚህ ላይ ደግሞ መሽቀርቀር አብዝታል አሁን እንኳን ስንት ይተመላልስ እንትን ልብሱ ማቻልሁን ብሎኝ እሱን እኮ አረ ባክ እኔ ምን አዲስ አበባ ጎረቤታችን ላስተዋውቀ ብዬ እኮ ጣፋህብኝ ተከራየን አው ተከራየኩ በታይ ለግቢያችን አሪፍ እናት ነው ያገኘን እህ ምን ነው አይ አሪፍ አባት ቢሆን ይሻል ነበር እናት አትወድም እንዴ አይ እናት ወዳለሁ ግን እናቶች እኔን ሲያዩ ሰፍ ይላሉ እኔም ደግሞ ሆድ አይችልም ሰፍሰፍ እላለሁና አባት ቢሆን ይሻል ነበር አይ አንተ በቃ አሁን አትሂድ ሻይን ጠጣለን መስፍኔም አለ ውጭ ወጣ ብለን እንጠጣለን እሺ አይ ሰብለ እኔ ቸኩላለሁ ቀጠሮ አለኝ እውነት እውነት እሺ ሌላ ጊዜ እንጠጣለን
سلام نش ايه سبسب الجن مفلقه منفل ينسبلن بيت كو اغنيو تاونجي اونت كون دسال باك كون ابو دسالن ايه انتن اهو كتبتي شاي بونا بلش دس يلني اونت شاي بونا يدلالا ولات اي ايدلم اندو شاي بونا بلش انا اقول لك አሁን በዚህ ድሚያችን ቆልቆል አርደን ስለ ፖፖ እናውራ ለይሰማ በእናትህ ጸዳ ያለ ሰው መጥቶኛንም ጸዳ ያረገናል ስንል ጭራሽ ባለዳይፐር በቃ አሁን ኒልተኛ በታትረብሽኝ በእናትህ ውሽ አንቺ ማመን ሐሳብ አለብሽ ተኝ እንጂ ተኝ አራተኝ ተኝ ገና በሽንት ጨርቅ ያጠለቀልቀዋል ይሄን እንግቢ አንቺ ምን አለብሽ ተኝ ለግቢ ያለው ታንድ ነኝ አክስቴ ወይ ለምንሽ I'm not sure if you're going to be able to do it. Alex, I'm going to go to the house. በዛው ማን ቀጠን ያለሽ ጉዳይ ጀምራለሁ ሷን ጨርሼ ነው መጣው ምንም ችግር የለም ችግር የለም በቃ ታዲያ መምጣት የካልቀረ ምን ላግዝ ዛሬ አረ ምንም የሚታገዝ ነገር የለም ከጋጋሪዎችም ገብተዋል እንዶ ምናልባት በዛው መጣልፍ ከሆነ ካስተር ፓውደር እና ቤኪንግ ፓውደር እዚህ መልካም አረጋለሁ አሌክስ እሺ በጣም ቴንኪው ብሮ ኦኬ እሺ በጣም ሊገርምሽ ያ የሆነ ኩታራ ኮልኮሌ ነገር ቤት ድረስ መጥቶ ቤታችንን አንኳክቶ የነ ሰብለን ቤታችንቻለሁ አይለኝ አይገርም ድፍረቱ በራን ቆክቶ እኮ አንቺን ከጠየቀሽ እኮ ከአራት ቀን በፊት ነው መጥቶ የተከራየው ነው ወይስ ሲመጣ ጠፍቶበት ይሆናል ታይ እንጂ ጠፍቶበት በጀንጀኑ ነው እንጂ ይሄ ኩታራ ኮልኮሌ ኮተታም ይሆናል ወት ጀመርሽ ደሞ ሰው ምትንቂው ነገር ምን ልትይ ነው ኩታራ ኮልኮሌ ኮተታም አይደለም ልትይ ኧረ በእናትሽ ዝም ብለሽ ይወት
እኔ እኮ የገረመኝ በራችን መጥቶ በእጁ ማንኳኳቱ ድፍረቱ። አረ በእናትሽ ሰው እንዳይሰማሽ እንዴ? ምንድነው አንቺ እንደዚህ የምታካብጂው? ምንድነው? አረ በእናትሽ በዚህ አመልሽ ግን ከኔ ጋር ምንቀጥል አይመስለኝም። እሺ አረ በእናትሽ ሰብሊ ኔ ራሴ አንቺ ጋር በመጣ ቁጥር ማያቸው ሞራል የሚነኩ ነገሮች በጣም ሰለች። በመጣ ቁጥር ማያው ኩታራ ኮልኮሌ ኮተታም እንደቆሻሻው በየትቦ ውስጥ የሚያድር ሰካራ ምናምን እንዴ በእውነት ማንሽ ሂሳብ ሰሪልኝ ደሞ ተበሳጫለች እንዴ በእግዚአብሔር ሞራል ሚነካ ነገር እኮ ነው ማየው አንቺ ጋር ስመጣ በእናትሽ በቃ ዝም በይ እኔ አንዳራስት ስልክ ለምን ድርጅታችን በየወሩ ሂሳቡን እየደወለ ለማሳወቅ አስቧል? የቤት ነው? አዎ 011 2 54 49 94 ስምሽ ማን ልበል? ህይወት ምንድነው? ድርጅታችን ለደንበኞቹ አንዳንድ ብላክ ፎረስት ቶክታ እየሰጡ ተው እንጂ ከመቼ ጀምሮ ወድሻለሁ ህይወት አንቺን ካየሁ በቀን ጀምሮ ባንቺ ፍቅር እየተሰቃየሁ በጣም በጣም ደፋር ነሽ ግን ምን መስለሽ ሰማኛል አሁን ወንድሜን ሳልጠራልህ ከዚህ ቤት ተወጣለህ አትወጣም ወንድምሽ አፍቅሮ አያውቅም ቋንተ ማን ምን ፈጣጣ ነው ወንዳጥ ወንድዬ ብትይኝም ደስ ይለኛል ስለዚህ አይወና ተሰላማት እንዴት ነው ወዴት ነው ሱቅ ላይ ወይ ታብቀኝ አብረን እንወጣለን ተጣለ አዎ እኔ ወደ ስራ ልሂድ ሰላም አለ ወይ እንዴት ቀሰቀሰ ታዲያ ለምን አታውቁ አረ እንዴ ባይሞቀስ ይሄ ልጅ ተነግራችሁ አይ አሙቀት ተጠቀም አይ ግን ምን ሆነ ነው ማታ ጠፋ አንድ ጓደኛችን የደስለት ሲጋብዘና ማለት ምን ተገኘ ወንደላጤ ነበር ምን ተስኖ ትዳራገናኝ ጋር ወስጀው ለማመልከቻ 100 ብር ብቻ አውጥቶ ምን ይመስለ ትዳራገኝ እኔ ክሽኔ ጋር አፍንጫ ሲበታ ስለናናደር መሰል ትዳራገናኞች ናቸው? አዎ ምፍችም ከፈለክ ፍቺ ሚስት ለሚፈልግ ሚስት ቅምጥ ለሚፈልግ ቅምጥ ሁሉንም ነገር ነው የሚሰጠው። ታዲያ ለምን ላንተ አልፈልግ? ምን ቅምጥ? አረ ሚስት ወይ ሚስት እንኳን ሚስት ጥሩ ሚስት አጣጣም የከበለው ይሰንት ጊዜ ወዳጅ እኔም ልቆ እነዚህ ትዳር የሚያገናኙት እንዴት ነው? አሪፍ ቢዝነስ አላቸው ማአት ሰው እኔም ልቆ መስል ድሮ ይሄንን ስራ ሰራ ነበር። አዎ እንጂ እውነት? ኦኬ ቆይ አሁን ቢሮአቸው የት ጋር ነው ያለው? ገበያው ምን ላይ እንዳለ በዛው ምን አንድ ጉዳይ አለችኝ ያችንም ጉዳይ ሄጄ እስቲ አማክራቸው። ስለ ህይወት ነው ምን አወቅ? ምን ነው? አይዞህ አትደንግጥ። እንዴት አወቀስ? ሰብለ ነገረች። ልጅቷ እዚህ አካባቢ ነች አሉ። እኔ እንኳን በአካል አላቃትም። ስለዚህ እዛ ድረስ መሄድ አያስፈልግም። ሰብለ ትጨርስልናል። ለሰብለ ደግሞ ነገረው እንዴ? አሳቀቀው ሰውነቱን ጨረስከው። ሌላ ነገር ሰውነቱን የሚጨርሰው አይበቃዋል። ሰውነቱን ጨረስከው። እንደዛ ግን ሆነ። ቆይ ግን ቁም ነገር ለምንድን ነው ልጅ አልወለድሽም ቢብሎሽ? ያው እንደምታውቂው 50 ለቃ አድሚያቸውን ሙሉ ጦር ሜዳ ነበር ያሳለፉት። በዛ በጦር ሜዳው ውጊያ ተስበው የቤት ውስጡን ውጊያ ረሱት። ወይ ውጊያ። እሺ ቆይ ካንቺና ከማየ ማን ነው ቀድሞ የተዳረ? ነፍሷን ይማረውና እናትሽ ናታ። እናንተስ ምን ያህል ጊዜ በትዳር ቆያችሁ? 30 አመት ቢቆጠር ግን 30ም ቀን ቤት አላደረ። እቤት ካላደሩ ደሞ ልጅ እንዲሁ አይመጣም። ታዲያ ግን ቆይ እሳቸው ሲሞቱ ምንም ከሌላ ምናምን ለመወለድ አልሞክርሽ? መሞከር የማመች ቀረ። ግን የዘማች ሚስት ናት በሚል ምክንያት አንድ ሰው ሳይጠጋኝ እድሜን ሙሉ እንደሚገነፍል ወተትና እንደ ቅርስ ተጠበቅ ኖርኩ። አሁን ግን ያባከንኳትን ጊዜ እንዴት እንደምጠቀም አሳይሻለሁ። እድሜና ጤና ጸልይልኝ እንጂ ወጣቷ አይቀረኝ
አዛውንቷ ይቀረ ጎን ወሰረ አራክስቴን ዴ ይልክ ሄኖኬን ጥሪ ቡናው ፈልቷል ሄኖክ ቡና ይጣጣም ጥሩ ይብላል ሂጂ ጥሪ ምን ያየኩ ነው ጥሪውናት አሁን ሱ ቢመጣ ማያሶራ ነው እዚያ ትሄድም ሄኒ Sam, it's nice to see you too. Right. Look, I came with four other people. You didn't lose anything. Whose food anything. Is this? Mine, go ahead. Well, see. Anta, mesko tulta sabrin. Tarashi. Then nothing. Tarashi. Mamal nasa mizgan akstirin mo yung bili. Akstir. Ata turun yala kamo. Hindi nish. Malo. Kamo chito salwat. አሁን እዚህ ላይ ቡናውን በቀዳልሽ ይሻላል። እጅ ከፈች እጅ እጅ ከፈች ማን ነው እዚህ ማን ነው እዚህ ነው እጅ ከፈች አዝ ከፈተ ነው ታነሽና ከፈች ነው እስቲ ወይኔ ከፍታለሁ ቆይ ወይኔ እኔ ከፍታለሁ በቃ እሱ ያለች አንቺ ልትከፍች ነው እንዴ ታነስተ ከፍትም ነበር ወንድ እኮ ምን ነው ከፍተ ሰው ደግሞ ከፈ ነው ቆይ ክፈት ወንዶ ለይቀር አክስቲ አሁን ከተጣው ይበቃኛል ሁለተኛ ተጣጣ የጀመርኳት ፊልም አለች እሺ እንግዲህ ይወርቅ አረ ስልክሽ ይጠራል ይወርቅ ዋ ስማ ወድም ፍስክት እስቲ ምን ምንድነው ምን ልሁን ነው የሚለው? ይሄ አቆ የሚመላለስ ያልኩሽ ልጅ ነው አክስቴ። ይሄ ነው እንዴ? ታዲያ እኮ ነው። እንደ ጧፍ ሚነጨው እንደ ሻማ የሚበራው እንደ ብረት ሚንቀጠቀጥ ይሄ መሆኑ ነው? አይ መቅለጥ ላይ ደርሷል ያልኩሽ። ስልክሽ እየጠራ ነው። ወይኔ ወናች! ቻ! ወይኔ መለጠኝ ሆነ ማይራው። ይበለው። እኔ ስለምን አልሰማ ብሎ አይደል? ይበለው። ታባቱንስና ታሳይሩ ሄሎ ውሃና ፍሳሽ ነው መብራት ተቋርጦብን ነው ኧረ አይደለም ተሳስተዋል እሺ እሺ ውሃና ፍሳሽ መብራት ተቋርጦብን ነው ሄሎ ቀይሮ መናፋንት ነው ምንም ቀይረው ትሽኩ ብታነሽ ምን አለበት ሄሎ ሄሎ ህይወት አንተ ሰውዬ ታወኝ ስላትሰማም እንዴ ምግብ አልበላልኝ አረ በእናት አጥሚት ሞክራ በእናትሽ ባባትሽ እንደው በቤተሰብሽ አንድ ጊዜ ላገኝሽና ልንገርሽ ቆም ምንድነው የምትነግረኝ ምነግርሽንማ አዛው ሳገኝሽ ነግርሻለሁ ግን ይኸውልሽ ባንቺ መፈጠር ምክንያት እየተሰቃየች ያለች ነፍስ አለች እባክሽ ላገኝሽ ምን አይነት ጣጣ ነው በቃዛ ታክሲ መያዣው ጋር ያለው ካፌ ከሰዓት ጠብቀኝ እዛ ጠብቀኝ ስንት ሰዓት ላይ በቃ ከሰዓት አልኩ አይደል እኔ በፈለኩበት ሰዓት የምጣት መጣለ እሺ እጠብቅሻለሁ እኔ እዛው ቁጭ ብዬ እጠብቅሻለሁ እሺ ቀድሞ ዋና ፍሳሽ ነው ብሎ ደውሎ ነበር አታውቂ ዋና ፍሳሽ ነው መብራት ተቋርጦ ምን ነበር እውነቱም ዋና ፍሳሽ ነው ያሰብኩት ፍሳሽ ያለምኩት ድንክ ፈቃታት እና ኒድ ባክሽን ምንድነው መጣልት ቆየ ገና ለገና እንዳጠር ከሷ ጋር ይሆናል ብዬ ኤልፓ ገመድ እስኪ ቀጥልብኝ ድረስ ቆሜልዋል ምን በዘሮ ከሷ ጋር አየዋታ ላየዋት እኔ ምን ታደርግልኛለች አንተማ ምን ታደርግልሃለች መስፍኔ ወዶች ላይ እንዴት እንደምትቀልድ እኔ ግን ይሄ ልጅ እንዳትጮህበት ነው የምፈራው ወይ ሰባይ መብት ቆንጆ ጓደኛሽ አልነበረች? ነበረች። እና በቃ በዚህ ጸባይ ተለያየ። እሺ ቆይ አሁን እኔ ምን እንዳደርግ ነው የምትፈልገው? ምን መሰለ? አንተ ወንድ ስለሆንክ ስለሚሰማ እንድትመክረው ፈልጌ ነው። ምክር? አዎ። በዚህ እድሜ ምክር? ምን
ምን አለበት እኔ ጊዜ ስለሌለኝ እንጂ ጊዜ ቢኖርኝ እኔን ራሱ ቁጭ አድርገሽ ብትመክሪኝ ደስ ይለኛል። በእኔ ትራንስፖርት አጥቼ ይቆይኩት እንጂ ሳይው ትራንስፖርት በጣም ያስፈልግ በግሬ መጣ። አይ በትራንስፖርት ነው መጣው። ለምን ተፈልከ ይለን ነገር ይችላል ወይ እንጂ ይሁን ምሳዬ በላን እየተጫወቱን ነው። አይ ካልበላ ወይ ቤት እንደውጥ እንዴ? ለምን እኔ ያድምት ነገር ምንድነው? እዚሁ ነው ይሻለናል። ምንድነው የምትበይው? ይገም ባልበላ ደስ ይለኛል። ለምን እኔን ደስ እንዲለኝ አንድ ምን ባልበላ ለኔ ስቲ ምን ይሁንልሽ? ወይ ክትፎ ወይ ጎረድ ጎረድ ወይ ለብለብ ይሁን ወይ ንቅል ይሁንልሽ ምን ነው የምትፈልገው? እንደዚህ አይነት ነገሮች አልበላም። እኔን ደስ እንዲለኝ ባክሽ ባክሽ በቃ ለኔ ስቲ አንድ ነገር በቃ አንተ ደስ እንዲልክ ሆነ ራስ ደስ ያለን ነገር ዘዚህ ስማማኝ። እሺ ምን ምን አለ? ፍቅርታ ዛሬ ቤት ስፔሻል ቋንጣ ፍርፍር ብቻ ነው ነው? ኦኬ በቃ አንድ ቋንጣ ፍርፍርና ምጣጣስ ምን ይሆናል? አይ ይሻል በቃ አንድ ወይን አምጪ። ትልቁን? አዎ። አረ እንዴ ትንሽዋን ብቻ ቋንጣ ፍርፍሩንም ግማሽ ላምጪ። እሺ ቢ እንት አሃ ቆይ ሲመጣ ማለት ነው። ሳት አይገዶይ አይገዶይ ቺ ቦይ ሳት አይገድሞይ እንዴ እኔ ነበር ይቀራ አረቁት ወልበናት አገባ ቁጭ በልና ብላ አክብሬ ስለበላውልን አሻውን ለምን እንደፈለከኝ ንገረኝና አለች። ህይወት እኔ በጣም ውድጅሽ እንብ እንዳት ለዚህ ነው የፈለከኝ? አዎ እኔ ለምን እንደመጣው ልንገር። ሁለተኛ ስልክም እንዳትደውል እቤትም እንዳትደርስ ልነግር። ለምን? በቤታችን ስልክ እኔን የሚፈልግ ወንድ እንደሚደውል ካወቀ አባቴ አፈላልጎ ካለህበት ሳይገል ሁሉ ሊቀብር ይችላል። ሳይገል እንዴ ይቀብራል። በዛ ላይ ደግሞ አትደውል እዚህ በር ላይም አትገተር እየመጣ ምልህን ነገር አልሰማ እንዳልከኝና እንዳቃጥከኝ ለወንድሜ ነግሬዋለሁ። ቆይ ህይወት መደወሌንም እቤት መምጣቴንም ብተው በውጭ እንገናኛለን? እኔን ከወንድሜ ጋር ትነጋገራችኋለሁ? አንቺን እንጂ ወንድምሽን እኮ አይደለም ያፈቀርኩት። ያንዳንዱ ነገር ከሱ ጋር ተነጋግራለሁ። እንግዲህ ወንድሜ ደግሞ ሁኔታውን አይቶ ብታስጨቅቆ ወደ አባቴ ሊልክ ይችላል። እና ወንድምሽ ምን ተሰኖት ዳጋገናኝ ጋር ነው እንደሚሰራው? ይሄንንም ጭምር ተነግረዋለሁ። ይመጣል እኮ ወንድሜ እዚህ ካለው ተነግረዋለሁ። ወንድምሽን እዚህ ቀጥራሽ ወርድ ነው ይመጣል እንዴ? ሲመጣ ተነጋግራላችሁ። መጣ Thank you.
ተባበረኝ እባክሽ። ገንዘብ ያስቆም መስሎኝ ነበር። ልብስ ስለውጥ ይሁን እንዴት ይሁን አላውቅም ብቻ በወሰኛል አጣውት እባክሽ። ምን ላድርግ ታዲያ? እኔ መታወቂያ ማስያዝ እችላለሁ ወይ? ይሄንን ኮቱን ደግሞ እንደለበስኩት ታውቃለች። በቃ ሂሳቡን በኋላ እንድከፍልሽ አድርጊ። በኋላ ተመልሼ መጥቼ ሰጥሻለሁ። ቆይ ከልጅቷ ጋር ተቀመጥከው አይደል? አዎ። አሁን አንድ ቋንጣ ፍርፍርና አንድ ወይን ያዘዝኩት ልጅ ነው። ሂሳብ ተከፍለው ነው ታዲያ? ማን የከፈለው? ልጅቷ ቅድም ለስላሳ ስታዝ 100 ብር የሰጠች። እሺ ከጉዳው ጣሽ። በኋላ ነይ ብዬ ሂሳብ ስንት ነው ስልሽ ምንም እንደማያውቅ ሰው አውቀሽ ታግደረድረኛለሽ። እንዳልተከፈለ ሰው ሆነሽ። እሺ እሺ እናቴ። እሺ እሺ ማንሽ? አቤት። ሂሳብ ስንት ነው? ሂሳብ ተከፍሏል። ማን ይከፍላል? እሷ ከፍላለች። ጋባሽ ነኝ። እጄን ታጥቤ እስከመመጣ ድረስ ለምን ተቀበልሻል? መጀመሪያ ነው እኮ ሰጠች። በይመልሽ ለመልስ? አይ ችግር የለውም። አንቺ ምን አይነት ፈጣጣ ነሽ? መልሺ። አይ ችግር የለውም። አንተ ሌላ ቀን ትጋብዘኛለህ? ችግር የለውም በፍጹም። እኔ በህይወት እያለሁ በሙሉ አንቺ አትጋብዝሽም። እኔ ነኝ የምጋብዝሽ። በህግ አምላክ ሴትዮ መልሺ። አረ ችግር የለውም። ይኸው እሺ። ሂሳብ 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 ሂሳብማ ተገቢ እኮ ነው። ሂሳብ ይጠየቃል። ግን አንቺ ቸኮልሽ፣ በጣም ቸኮልሽ። ስንት ነው? ሄሉቴ። አበ የነሱ ሂሳብ እንዳትቀበይ ተከፍሏልሽ? ማን የከፈለው? እዛ ጋር ያሉ ሰው ናቸው። እንዴ ወንዳ ተለ አሌክስ። ጌታዬ ጌታዬ፣ እረፍት እንደዚህ ያስጠፋል? አንድ ጉዳይ ገጥሞኝ ነው። እሷን ሳልጨርስማ በፍጹም አልመጣም። እኔ የምለው አሪፍ መርሴዲስ ይዛ ነው? አዎ። ታዲያ ነዳጅ እንዳይበላብህ ተጠንቀቀ። ነዳጁ ማኩ ባንተ ፎሎ ነው ጌታዬ። እኔ የምልህ ልታስረክብ መተነ? በቃ አትጥፋብኝ። ሁሉ ያስረክብ የለ ጌታ። እሺ ልጅቷ ብቻ ስለሆነ ሊሞት ነው። እናቴ ምን ይምጣ? ምን ይምጣ? ሌላ ምን ይጨም? ሁለተኛ እንዳታገኛት። ለምን? ነገርኩ እኮ እሷ ላንተ የምትሆን ሴት አይደለችም። እኔ ህይወትን አጥቼ መኖር አልችልም። አንተ ብዙ ያልገባህ ነገር አለ። ምንድነው ያልገባኝ? ለስንት ሰው መትረፍ የምችል አንደበተ ርቱዕ ሰው ነበርኩ፣ ግን ለእኔ ጉዳይ ሲሆን አፌ ሁሉ ተያዘ። ይኸውልህ በቃ እሷ ላንተ የምትሆን ሴት አይደለችም አልኩህ እኮ። ቀሰብለ የህይወትን ጉዳይ ባንቺ እጅ ላይ ነው ያለው። እንደምንም ብለሽ ጨረሽልኝ። የእሷን ጉዳይ ከጨረሽልኝ የቤቱን ክራይ 800 ብር አስገባል። ምን? አዎ እኔ የገንዘብ ችግር እንደሌለብኝ አታውቅም እንዴ? አውቃለሁ። ሰብለ ይኸውልሽ፣ እኔ ጨንቆኝ ነው። ምን መሰለህ? ምንም አትበይኝ፣ ምንም አትበይኝ ሰብለ። እኔ ህይወትን እንደ ህይወቴ እወዳታለሁ። ከቤት መውጣት አልችልም አልኩህ። አሰማን። እባክሽ ብዙ አትቆይም። ኧረ ተይ እባክሽ፣ ወንድ ልጅ እምጦራለሁ። ምን አይነት ቋንቋ ነው የሚገባህ? እኔ ከቤት መውጣት አልፈልግም። ደግሞ ወንድሜን ታስቆጣኛለህ። አንድ አፍታ እኮ ነው፣ ብዙ አትቆይም እኮ ህይወት። ምን አይነት ጣጣ ነው? አረ ህይወት በእናትሽ፣ አረ በአባትሽ። በቃ እሺ፣ እዛ ማዲያው ጋር ያለው ካፌ ጋር ጠብቀኝ። እሺ። ከማዲያውና ከካፌው መሀል ቆመ ጠብቀኝ። እሺ። ስማ፣ ደሞ ውስጥ እንዳትገባ ነግሬሃለሁ። ደጅ ላይ ነው ቆመ የምጠብቀኝ። እሺ እሺ። አባ ሀገር ትረዋል። እዛ ማነው እሱ ዋና ፍሳሽ? የት ቀጠርሽው? እዛ ማዲያው ጋር ያለው ካፌ እና ማዲያው መሀል እና ቀጥረሽ ሁላት ይችላል። አረክቶ ታንትሮ ያዘ። አረተ አረተ ይወት ታይ ታይ ታይ። ምንድን ነው? ምን ይፈጠር ደግሞ? ይሄ ወንድሜ ይቆጣኛል ምናምን የምትይው ነገር ታቆሚያለሽ? አረበናት ምን ይሄን ያህል ስም ስለተጠራ ታከብዳለህ እንዴ? አንቺ ብዬ እኮ ነው። እባክህ አንተንም ብዙም ብላ ባራታ አንተ በእናትህ ምን ሆነሃል? ይቅርታ በቃ።
بنات يكرت وين الجاي اللي هفكره هتبك سلون اللي جام لك ليه كرت يو تني تبك نبرة عايد اللي مارني نداج لاس كرت وين اللي من جراوكو لم دنون يستني نينجا نالك يو تقدر بدو ما تفلك أو أو ليك بدو ما تقدر مشي بتاخد بابا سكروش يقول يوت من عند سيد مسلجي او وانا غني مسلجي تنقول مش انا اكو يورنا مش اه يلا بقى بلا عايز اتشكر مش ترغاك مش ترغاك مش فتا لقاك ولا لمن متونو كمتي زو اتنقالو ازي تنقالو 66 ازاني تنق 66 وانا اكو كمسادن اني وراسي بانقو يشالال بيي لانقو سلكوني متاچوت اجيشو ادم يودرشو اندمتافقن انكون ساتلك
ማተሚያ ቤት መስራቴ ቀርቶ ነው ዘፋኝ ልሆን እንዴ? በእናት አኩራኝስ የታዋቂ ሰው ጎረቤት ሆኜ እኔም ኩርት ተለመ በጣም ሰው የታዋቂ ሰው አከራይ በዛውም ያንቺ ሁለታ ለመከፈል ይሆነ ነው። አይ ለሱ ብዬ ሳይሆን የታዋቂ ሰው ጎረቤት መሆን ራሱ በእናት በጣም አረ ሰብሪችን እንኳን በማስጣት ተባበሪ። አንተ ሳይጠራቀም ከስር ከስር አታት የኔ ልብስ ተጠራቀመስ ብትዩ ከየት መጥቶ ይጠራቀማል? በዛ ላይ መቆሸሹንስ ማን አሰቦት? ለነገሩ እንኳን ልብስን አንተ ራስህን መረስታልኩ። ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። አንተ ልጅ አመረርክ እንዴ? ምን ላርግ? ጊዜ ወደ አንተ እንዲመጣ አንተ ወደ ጊዜ መሄድ። ሰብ አንድ ቀንማ መስተካከል አይቀር። መቼ? አንድ ቀን አሁንም አልሸወድ። ጓደኛዬ ምን ተሰኖ ተዳራገናኝ ሄዶ በመቶ ብር ማመልከቻ ምን ይመስለች ካግኝቷል። እኔም ሄጄ ሄዋንን በልክ ያዘጋጀው አድርጉት። አንተ ካገባማ ትለወጣለህ። አሪፍ ነበር። የሚለወጣውን እንኳን አንድ ይየ ነው የሚያቀው። እኔም ለውጫት ሁለታችንም ሰክረን ተጣመል እንገባለሽ ይችላል። አይ ሰከራ ሚስት እንኳን እንዳታገባ። እንደው ነገሩን ነው ማለት። ለማንኛውም ግን ነገውን ሄጄ በልኬ ሚስት እንዲያዘጋጅልኝ ሲቬን አስገባለሁ። ምን እላለሁ? በቃ አንተ ካገባ አንድ አመት ቲቪ ክራይ በነጽ። አረ እባክሽ ሰርፕራይዝ 12 ወር በቃ ታዲያ ምን ተጠብቃለሁኝ? እዚ ምንድነው? በቃ እጣብና ጨርስ። አሁን ነው እጅ ምን ተስኖ ትዳራገናኝ ሚስት እላለሁ። መስፍን ይጨርስ። የምትመጣው ሚስት ታጥቀዋለች። አይሆንም። በቃ መስፍን። አረ መስፍን ሰብለ ታጥብልኛለች ብለህ ነው አይደል? እኔ እንደውና አላጥብልህም አለከውም። እሺ አሁን ስለመርታ አይደል? ገር ነው በጣም። እና ምንም ሴት ይዞ መጥቶ አቅማሽ ወይ ሴት ይዞ መምጣት የሴት ስም ጠርቶ አቅም ስልሽ ግን አፈስተኝ ላግኘው እንጂ ካንቺ ጋር የሆነውን ነገር በሙሉ ነው የምነግረው። ድመት የሆነ ነገር አለ። እኔ ሆነ ለማመቻቸት የሞከርኩት እሱ ግን ድመት ታውቂያለሽ፣ የድመት አፍንጫ ቀዝቃዛ። እንዴት ማለት? ለጥቅምም ለሴትነቴም ሊንበረከክ አልቻለም። አሁን አንቺ እንዳልሽው አውጥቼ አውርጄ አንድጄ አብርጄ አዘጋጅቼልሻለሁ። እንግዲህ ላፋርጁ እንኳንሽ ቆም። እንዴት ብዬ ነው? ለኔ ብለሽ ከሆነ አታስቢ። ለኔ ያለው ይደውልልኛል ወይ በቃሽ ብሎ ይደውልብኛል። ገባው አምስት ሰዎች አሉ። እነሱ ሲወጡ እናንተ ትገባላችሁ። ገና አምስት ሰው በየተራችሁ ትገባላችሁ። ጠብቁ አልበዛ። ለፊ ቢለኝ እንጂ ከተማውን ዞር ዞር ብለ አምስት ወንድ አጣለሁ። ተነሽ እንጂ ከዚህ ቦታ እኛስ ተመዝግበን የለ እንዴ? ማነዝ እዚህ እዛ ቁጭ በይ። ወረፋሽን አጠብቂ። እኛ እዚህ ምን እንጠብቅ መሰለሽ? ምንድነው እሱ? ይሄ አላህ ወረፋው አመጣ ጉብ ልጥል እንዴ? እንደ የወረፋችሁ ግቡ በቃ። ምንድን ነው እሱ? እንደ እደርሳችሁ አሉላችሁ። እኔ ወረፋ ላይ ላስቀመጥኩት እሷ ምን አገባት? ባዶ ቦታ ነው ምን አለ ቢቀመጡ እንደው። አይ በሉ እንደየወረፋችሁ እንደያመጣጣችሁ ተነሱ። ባል ደግሞ ወንድና ሴት አብሮ መቀመጥ አይቻልም። ምን ችግር አለው? ይሄንማ ነቅተንባችኋል። እዚህ ቁጭ ብላችሁ አፍላፍ ገጥማችሁ ስልክ ትለዋወጡና እኛን ጉድ እየሰራችሁ ነው ሳትመዘገቡ።
ምንም ነገር ነገር ያለው ነው ተራቹ ተጠቁ ይደርሳል ችግር የለም እኛ እንደ ተጉላላን እርሶ እንዳይጉላሉ ብዬ ነው ምንም አይደለም ይን ታከናኛለሽ? በቃ ቆቆቆሎ ሲከፈት ወንድዬ ጋር ነበር ወጣ። አ ምን ነው በሰላም? ይቅርታ። ሰላም ነው? ወንድዬ ነው አይደል? ወንድ አጥር አሁን ወደ ስራ ይሄድ። ሄደ? አ ሰብለስ ትኖር? ሰብለ አለች። ግቢያ? አይ አልቀረም። ኧረ እባክሽ። እውነት ይቅር። ሰብለ ሰብለ ሰው ይፈልግሻል? بتجيبي كنت انا ايش هاي هاي وانتيني نورال وانتي وانتي مي باريل ايش وين لاطر يلا منو نشال سبلي كن منو ايش سلكو سج سلك 00 ሄሎ አቤት ማን ልበል ማንንም ፈልገው ነው የደወሉት አንተ ማንንም ፈልገን ያነሳ እኔ ማስልኩ ስለጮህ ነው ያነሳሁት በዚህ ስልክ ምልክት ተደርጎልኝ ነው አይደወልኩት እኔ በፍጹም ምልክት አላረኩ በቃ እኔማ ምልክት አግኝቼ ነው እኔ እንደውም የመንገድ ስልክ መስሎኝ ነው የደወልኩት እኔ በፍጹም ምልክት አላረኩ በቃ ኔትወርክ ይሆናል እንግዲህ ደግሞ ኔትወርክ ምልክት ማግ ጀመረ እባክሽ እኔና እኔ ስራ ላይ ነኝ እሺ በቃ ዝጋ እንዴ አንቺ አይደል እንዴ የደወልሽው አንቺው ዝጊው እንጂ ለምን አንተ ዝጋው ቀድመ ዝጋው እኔማ ሰው ሊያልዘጋ ማንቺ ዝጊ ዝጋው የኔ ህት ይውልሽ እኔ ስራ ላይ ነኝ በቃ ካልሆነ ሁለታችንም እኩል እንዝጋው እሺ እንደሱ እሺ ይስ ቀድም ያዘጋውት ምን ደውልበታለሁ አሁን የሞላሹን መስፈክቶች በደንብ አይተናቸዋል አንቺ በሞላሹ ባል መመዘኛ አይነት እኛ ትዳርስ እናገኝልሽ ወዲያው ደውለን እናገናኝሻለን እሺ ማን ትደውልኛለህ ያው ጊዜውን መገመት ያስቸግራል ሳምንት ወይ 15 ቀን በመመዘኛሽ አይነት ሰው ካገኘን ዛሬውኑ ልደውልልሽ እንችላለን አስቸኩል ታዲያ እንዴ ስራ ስራችን አይደለም እኔም ብለሽ አይደለም የሚመጣሽ የማይካደው ነገር ግን ጓደኛዬ ነሽ እኔ ደግሞ ጓደኝነታችንን በዚህ ሰዓት በጣም ነው የምፈልገው ሰብ ያህኔ ምን እንድረዳሽ ነው ትፈልጊ ችግሬን ነገርኩሽ እኮ ሰብልዬ በቃ አንቺ ከዚህ ከችግሬ ተነስተሽ ሆነ ነገር ፈጣሪ እና አይተሽ ወጣቂ ማለት ወይኔ ያው ሳሞኑን መጥቼ በራቹ ላይ መገተሮ ነው ስለዚህ ግን ሲወጣም ሲገባም አይቻላቅ እቲ ይወደሻል
አይደለም እንደሽዋል እኔ ጣፋ ፕሮሰሱን ጥሩ ጨርሶ ጣፋ መስፈርቱን አሟልቶ ነው ያልቀጥ ወዷል የሚለው ቃል ይተላለቀሻል አይደል እሺ እንደምትጁ ለምን አላለቀሽም እስከዛሬማ ፕሮሰስ ላይ ነበርአ አሁን እኮ ልክ ፕሮሰሱን ጨርሶ ውጤት ላይ እኮ ነው ይጣፋ አንቺ ደሞ በተራሽ ልትንከራተች ነው እንዴት የለ ድርጅት ሰከበቀ ድርጅት የምን ድርጅት ሹገር ቤቢ ሚስታገናኝ ጀንሲ እንደዛ አይነት ነገር ሰከና ሚስታገናኝ ትዳር ፈላጊ ባገኝ ደስተኛ ነኝ። ማንኛውንም ምንም መስፈርት የለሽም። የለኝም። ስለዚህ ማንኛውንም ብዬ ልጻፍበት አፈርብሽ ላይ። ማንኛውንም ብለህ። መልካም። በቃ እንግዲህ ህዋን ያው አዳምሽን እንግዲህ በቃ ወጣገኝ ይመስለኛል። መስፈርትሽ ቀላል ነው። ስለዚህ እርግጠኛ ነኝ ሳምንትም 15 ቀንም አይቆይም ከሰዓት ከሳት ደውልልሻለሁ። እሺ ጌታ። በጣም አመሰግናለሁ። ይሄ መኛ ስራ እኮ ነው። እሺ። ምን ከሳት? አንቺ ጋማ እኔ ራሴ ደውላለሁ። እነዚህ ሁሉማ አንተ ራስህ ነህ። አይደለም እኮ ለኔ ብቻ እኮ ነው የሚያገናኘው። ለራሱ ሳይኖር ለኔ ብቻ እኮ ነው። አዲስ ተመዝጋቢ ነሽ አይደል? ከዚህ በፊት መጥቼ ነበር። የሻይና ቡና ጊዜ ሰጣችሁ ነበር። ማን ልበልስምሽ? ሰዎች ወጥመት ልምሽ? አይደለም ባክህ። ፎርሙን እንደለናን ብቻ ሰጠው ነው ቤት ያለው ፎርም። ግራቡ እንደምት ነው ይዘው። አደርክማ አስልከው። ታዲያ ለመጠናናት ሄዳችኋል ነበር እንዴ? አዎ በፍጹም መግባባት አልቻልንም በፍጹም። ምን ነው ምን ችግር አለ? ለሻይና ቡና መክፈል የማይችል ሰው ነገር ትዳርሱ አብረን ኖረን አስፈዛ ገስት ያኖረኛል ማለት በጣም ይከብዳል። ታዲያ ምስራች ምን አለበት አንዳንድ ጊዜ አንቺ መጋበዝ ብትለምን? በፍጹም አላረግም ያልጋብስ በፍጹም አላረቀው። ስለላስቲ ኪሱ ሞላ ያለ ሰው ትፈልግልኝ መልካም ነው። ይሄም እኮ ገቢው ጥሩ ነው። አረ በፍጹም ሻይ መክፈል የማይችል ሰው ነገር ትዳርሱ ነው ያኖረኛል በጣም ገብጋባ ነው። መልካም በቃ ይሄ ምስራች መመዘኞችሽን ድጋሚያቸውና ሌላ ሰው ፈልግ ያገናኝሻለሁ። ሌላ ክፍያ ይጣበቀብኛል? በጭራሽ። አንዴ ለመመዝገቢያ ብቻ በከፈልሽው 100 ብር ብቻ ማገልግሎቱ የምታገኘው አንቺ ተስማምቶኛል ለምትዩም ባል ስታገኚ ብቻ ለአገልግሎቱ አንቺ 200 ብር ባለቤትሽ ደግሞ 300 ብር ይከፍላል። በድምሩ 500 ብር ማለት ነው። ተስማምሽን መፍጠሽ እስከምትይጅ ድረስ ድጋሚ አትከፊም። አመሰግናለሁ። ስለዚህ ደውላለሁ። ترنيا ቁንት ዳር አለሽ አይደለ? አለ። እና ታዲያ ጊዜ ላለማባከን ከሱ ጋር ትንሽ ስላልተስማማው አንድ ቀንም ሁለት ቀንም ጊዜ ላለማባከን ያው እሱ እንደወጣ የኛው እንደማስገባት ላለማቃጠል ጊዜውን አንድ ቀን ቢሆን ደም ገና ሳትፈች ልክ ከሱ ጋር ስትፋች የሚገባ ሰው ለማስቀመጥ ማለት ነው። አዎ። እሺ ይሄንን ፎርም ስትሞዩ ከታች ቃለ መሐላም አለው እሱንም አምበሽዋል አይደለ? እኛ ትዳር ሊላቸውም ሰዎች ትዳር እናገናኛለን እንጂ ትዳር ያላቸውን ሰዎች ይያፋታል ሌላ ትዳር አናገናኝም። እና ያንቺ ማመልከቻ የኛ ድርጅት አይቀበለው። ክፍያውን ከፍላለሁ እኔ አንዱ ለቀን ጊዜ ከመቀጠል እሱ እንደወጣ ሌላ ባገባን ተምንህን ይለካል። ከዚህ ከታች ጋር ይፈረምሽውን አይተሽዋል አይደለ? አጭር
የሞላሽው ነገር ሁሉ ስተት ሆኖ ቢገኝ በህግ እንደሚያስጠይቅሽም ይገልጻል። ስለዚህኛ ተዳር ሌላቸው ነው እናገናኘው ባናስተናግድ አንተ ምን ይመለከታል? ተዳር አገናኝንሽ ማግለ ላይ ተጣልተን አስታረቀን አገናኝን አልገባኝም። ዋክሽ ውጭ ላይ ያለውን ብዙ ሰልፍ አይተሻል አይደለ? አይቻለሁ። ጊዜ አታባክኝብን። ታል ክፍያው እኮ ከፍለዋለሁ። እኛ የክፍያ ብቻ አይደለም ጥያቄያችን። በቃ ዋክሽ ደጅ ውጭ ነው። አንቺ ትዳር ሳይሆን ማረሚያ ቤት ነው መጀመሪያ መግባት ያለብሽ። አሁን መግባት ይቻላል? ስንት አይነት ሰው አለ? ቁጭ በል። አዲስ ተመዝጋቢ ነሽ መሰለኝ። ሰላም ነው? እግዚአብሔር ይመስገን። ትዳር ጥሩ ነው? ትዳር አላገኘሽም እንዴ አንቺ? እዚህ እየሰራሁ እንዴት አላገኘም? የሰራተኞች ቦነስ ነው ማለት ነው። ምን ምን መስፈርታለሽ? መጀመሪያ ስምሽ ነው? አይ መስፈርቴማ ወጦ ወርዶ እኔማ ወጦ ወርዶ እንደ ብረት ተቀጥቅጦ እንደ ሰም ቀልጦ ነበር እንዴ? ህይወት እንዴ እንዴ ምን ልታይ መጣሽ? አይ እኔማ እኮ እኔ ቤት ያለው ፎርም እኮ ባሳይ እንዳለ ፎርሙ ላይ እኮ ያለውን መስፈርት አንተ ነህ ያሟላ። ከዛ ሳጣ ጊዜ እኔም እኮ በኔ ፍላጎትና መጫነት ያገኘሁት አንቺን ብቻ ነው። ብዙ ሴቶች አሉ ግን እንዳንቺ አይነት ሰው እኔ ማግኘት አልቻልኩም። መስፈርቶቼን ሁሉ ያሟላሽልኝ አንቺ ነበርሽ። እውነት በቃ ያንተ ወጥ ወርዶ ምናምን ነበር እንዴ? አዎ መጫዬ ልክ እንዳንቺ ነበር። ወጥቼ ወርጄ ለፍቼ ደክሜ ማገኘው ሰው ደስ ይለኝ ነበር። በቃ ምን እንጣልሽ ይሁት ንቀት። እሺ እዚህ አካባቢሽ ካፌ አለ እዛ ሄደን ቁጭ ብለን እናውራ ይሁት እንችላለን። እሺ ያጃት ምንድነው? ቺን ያጃት ያጃት አረ ቦርሳዬ ውስጥ ነው። ያጃት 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 አለምሽን ነው ማሳይሽ። እኔም አለምህን ነው ማሳይ።